Hi, hello, nama listening. Zari Bajavale hisam masrah ni dalam cerita masa ya cuk. Abra cingkut. Jawale hisab la masrah tu imaritmiti kuch cerita masrah. Bermacam-macam sistem darau da print line blends faham. Kaza bracket tu ni ala quotation zagual. Kaza bola zi bracket maharulai arat naulat dalam salil. Sad arat sidam rulat aragalui. Kaza compile aragi run blows distiamat alingal malena. Ma bazak falaga chu strict aragalla chu. Kaza bola compile arga chu run setulut. Semun targeut alingal malena. Ma kafalamu kafalaga chu slash maragno. Kaza slash karaga chu bola compile arga chu run taragutalla chu. Kaza bola hulatiot almalno. Nadi hulatun. ቁጥሮቻ ካፍሎ ያመጣል ማለት ነው መቀነስ ደሞ ከፈለጋችሁ መቀነስ ምልክቱን ተነካላችሁ ከዛ ኮምፓይል አርጋችሁ ራን ስትሉት ቁጥሩን ይቀንሳል ማለት ነው ሌላው ደሞ ቀሪ የሚያወጣልን ማጁለስ የሚባል አለ ማጁለስ ማለት የፐርሰንት ሳይኑ ነው ማጁለስ የሚያረግልን ቀሪውን ነው የሚያወጣልን አራት ሲካፈል ለሁለት ቀሪውን 0 ነው የሱን ቀሪ ያወጣልናል ማጁለስ ምልክቱን ካረጋችሁ የሚፐርሰንት ምልክቱን ካረጋችሁ በኋላ ኮምፓይል አርጋችሁ ራን ስትሉ 0 ይሆናል ማለት ነው 0 የሆነበት ምክንያት አራት ሲካፈል ለሁለት ቀሪው ዜሮ ስለሆነ ነው አምስት ሲካፈል ለሁለት ደም ብናረጋው የአምስት ሲካፈል ለሁለት ቀሪው አንድ ነው ስለዚህ አሁን ቀሪውን አንድ ያረጋግልናል ማለት ነው እንደ ትክክለኛው ማለት ሌላው ደግሞ አሁን አምስት ሲካፈል ለሁለት ብቻ ብናደርግ እና ኮምፓይል አድርገን ራን ብንለው ማግኘት ያለብን በትክክለኛው ማለት 2.5 ነው ግን እዚህ ላይ ግን የሚያወጣልን ሁለት ነው ሁለት የሚያወጣልን ምክንያት እዚህ ላይ ሁለቱ ቁጥሮች ኢንቲጀሮች ናቸው ዴሲማሎች አይደሉም ዴሲማሉን ከፈለገን ሁለቱን ቁጥሮች .0.0 ማድረግ አለብን ወይም ለዴሲማል መጻፍ አለብን ከዛ በኋላ አሁን ኮምፓይል አርገን ራን ስንለው 2.5 ያረጋግልናል ማለት ነው ሁለቱን ቁጥሮች ወደ ዴሲማል መቀየር አለባችሁ ያለበለዚያ ሁለት ብቻ ይሰጣችኋል ማለት ነው ሌላው ደግሞ ከዚህ ጋራ ወርድ ኖሮ በኮቴሽን ወርድ ኖሮ እንደ ሄሎ ወርልድ ማለት ነው ወርድ ኖሮ ይሄኛው አሁን ለምሳሌ ሪዛልት ብለ ነው ሪዛልት ብለ ነው ኮቴሽኑን ዘግተን እነዚህ ናውን ሪዛልት ብሎ የ5.0 ናት ዲቫይድ በ2.0 2.5 እንዲሰጠን ከፈለግን ፕላስ እናረጋለን ከዛ በኋላ ኮምፓይል አርገን ራን ስንለው ሪዛልት 2.5 ይላል ማለት ነው ይሄም የሆነው በመክያት እዚህ ጋውን ፕላስ ምልክቱ ሁለቱን አድ ያረጋግልናል ማለት ነው እቺ ፕላስ ምልክቷ እንደዚህ ሁለት እዚህ ጋራ ወርድ ኖሮ እና እዚህ ጋራ ቁጥሮች ኖሮ ወይም ቫልዩ ከፈለግን ይሄኛው ካንካትኔሽን ይባላል ካንካትኔት እናረጋዋለን እናቀጣጥለዋለን ሁለቱን ማለት ነው ካንካትኔሽን ተጠቅመን እንደዚህ እናረጋለን ማለት ነው ሌላው ደግሞ ዴሲማል ቫልዩ ያላቸው ቫሪያብሎች ከፈለግን ምንጠቀመው ወርድ ዳብል ነው አሁን ቫሪያብሉን እንፍጠር በዳብል አርገን ዳብል ትሉና ከዛ በኋላ ምፈልጉትን ቫሪያብል ኔሙን ሰጣላችሁ ኔም ሰጠው ዴሲማል ብዬ ነው ዴሲማል ካልኩት በኋላ ኢኳል ብዬ የዴሲማል ቁጥር ሰጣለሁ ማለት አሁን ፈልገው 4.2 ነው አሁን ዴሲማል ያረጋግልኛል ማለት ነው ከዛ እዚህ ጋር አሁን ፕሪንት ባረጋው እቺ ነው አንድ ቻትታችሁ ዴሲማል መክተት ነው ዴሲማል ብለው እና ኮምፓይል አርጌ ራን ባረጋው 4.2 ያመጣልኛል ማለት ነው የትክክለኛው ዴሲማል ነው ያረጋግልኛል ይሄኛው ደግሞ ወደ ኢንት መቀየር ከፈለግን ወደ ኢንቲጀር መቀየር ከፈለግን ብራኬትን ከፍታለን ከዛ በኋላ ኢንት እንላለን ከዛ በኋላ ኮምፓይል እናረጋውና ራን እናረጋዋለን ራን ስናረጋው አራት ቁጥርን ያወጣልናል ማለት ነው ይሄኛው ሁለቱን 0.2 አጥፍቶ ዴሲማል ወደ ኢንት ቀየረልን ማለት ነው ኢንቲጀሩን ደግሞ ወደ ዴሲማል መቀየር ከፈለግን ኢንት እናረጋዋለን መጀመሪያ ቫሪያብሉን እንቀይራለን ወደ ኢንቲጀር ከዛ በኋላ እዚህ ጋራ ዳብል ብቻ ማድረግ ነው ከዛ በኋላ ኮምፓይል ስታረጉት እንደዚህ ይሮ ያመጣል እንደዚህ የሚመጣው ወደ ኢንቲጀር ስላልቀየረ ነው ኢንት ነው ያደረግነው ዲክሌር ያደረግነው ስለዚህ ኢንቲጀር መሆን አለበት ኮምፓይል ታረጉትና ራን ትሉታላችሁ ራን ስትሉ 4.0 ያደርገዋል ማለት ነው ኢንቲጀሩን ወደ ዴሲማል ይቀይረዋል ማለት ነው ዳብል እናደርጋለን ሌላው ደግሞ ዴሲማል ወደ 5 እንዲቀየር ከፈለኩኝ ኢንተርልና ዴሲማል ፕላስ ፕላስ ላለኝ ከዛ በኋላ ኮምፓይል አድርጌ እዚህ ጋር ራን ብለው 5 ያረጋዋል ማለት ነው እዚህ ጋር ወደ ዳብል ስለቀየረ ነው ይሄኛውን ለጊዜው እናጥፈውና ኮምፓይል አርገን ራን ስንለው 5 ይሰጠናል ማለት ነው ይሄኛውን በቀላል ዘዴ ነው ፕላስ ፕላስ ስታረጉት ወደ 5 ይቀየርላችኋል ማይነስ ማይነስም ስታረጉ እንደዛው ወደ 3 ይቀየርልናል ማለት ነው ይሄው እዚህ ጋር 3 መጥቷል እነዚህ የሚባሉ ዲክሪመንት እና ኢንክሪመንት ይባላሉ ወደ ላይ ስንጨምር ኢንክሪመንት ይባላል ስንቀንስ ደግሞ ዲክሪመንት ይባላል እንደሱ አድርገን መቀነስና መጨመር እንችላለን ያው ደግሞ ቫሪያብሉ ላይ ሌላ ቫሪያብል አድ ማድረግ ከፈለግን ቀላል ዘዴ አለ ለምሳሌ አሁን አንድ ቫሪያብል ልፍጠር ቫሪያብላችሁን ከፈጠራችሁ በኋላ እዚህ ጋር ዴሲማል ኢኳል ትሉና ከዛ በኋላ ይሄኛው ዴሲማሉን 4 ሲደመር 5 እንዲሆን ከፈለጋችሁ የዴሲማሉ ዴሲማል ፕላስ ሃይት ታረጋችሁ ከዛ በኋላ ዴሲማል ፕላስ ሃይት ካረጋችሁት በኋላ ኮምፓይል ታረጉና ባስተርስ ይችላል ኮምፓይል ታረጉና ራን ታረጉታላችሁ ኮምፓይል አርጋችሁ ራን ስታረጉ 5 ሲደመር 4 ያረጋል ማለት ነው ወይም ደግሞ ፕላስ ኢኳል ታረጉትና
ከዛ በኋላ ሄይቱን ስታረጉ ኮምፓይል ስታረጉት እንደገና 9 ይሰጠናል። ያ በሙሉ ከመጽፉ ዴሲማል ኢኳል ብላሽ ዴሲማል ሃይት ከመታረጉ ዴሲማል ፕላስ ኢኳል አርጋችሁ ሃይት ስታረጉት ሁለቱን ደምሮ ያስቀምጥልናል ማለት ነው። ለዛሬ ያቀረብኩት ፕሮግራም ይሄንን ይመስላል። ስላያችሁልኝ አመሰግናለሁ። ጥያቄ ካላችሁ ethiogeek.blogspot.com ብላችሁ ጽፋችሁ ታች ዲስክሪፕሽኑ ላይ አለ። እሱን ተነኩና ከዛ በኋላም ፈልጉን ጥያቄ መጠየቅ ትችላላችሁ። ታችም ኮሜንትም ላይ መጠየቅ ትችላላችሁ። ሰብስክራይብ አርጉኝ። ቀጣይም ለቃቸው ክፍሎችን እንደርሳችሁ ከፈለጋችሁ ሰብስክራይብ አርጉኝ። ይሄንን ይመስላል የዛሬው ፕሮግራም። ቴንክ ዩ ቻው።